ክቡራትና ክቡራን ተመልካቾቻችን እንደምን ሰነበታችሁ? ይህ ቲጂ ቴሌቪዥን ነው። ተመልካቾቻችን ባለፈው ጊዜ አሁንም በጣም አበዙት በሚል ርዕስ ያቀረብኩትን የመጀመሪያውን ክፍል ብዙዎቻችሁ በማየት በፕሮግራሙ በመገረም የተለያየ አስተያየቶች ልካችሁልኛል። ኢትዮጵያዊ ጨዋነትን በተሞላበት ሁኔታ አስተያየት ለላካችሁልኝ ሁሉ ከልብ የመነጨ ምስጋናዬን አቀርባለሁ። አንዳንድ ተቃዋሚነን የሚሉ ግለሰቦች ግን ለምን እውነቱ ተነገረ ብለው እንደ ውስጥ እግር እሳት ያቃጠላቸው ይህንን የሚያቃጥላቸውን እሳት ለማጥፋት ወይንም ለማብረድ ሲሉ አንዳንድ መጥፎ አስተያየት ከመላክ አልተቆጠቡም። አሁንም በድጋሚ እጅግ በጣም ማሳሰብ የምፈልገው በዚህ ፕሮግራም ላይ አንዳንድ ተቃዋሚዎች በምልበት ጊዜ የኢትዮጵያን ችግርና የፖለቲካ ሁኔታ እየጠለፉ ወይንም ሃይጃክ እያደረጉ ለራሳቸው መጠቀሚያ የሚያደርጉትን እንጂ ከራሳቸው ጥቅም አስበልጠው ለኢትዮጵያ ሀገራችን ጥቅም፣ ሰላምና ደህንነት ሲሉ በየትኛውም ቦታ ሆነው በተቃዋሚ ጎራ የተሰለፉትን ሐቀኛ ግለሰቦችንም ሆነ ድርጅቶችን በፍጹም አይጨምርም። እነዚህ አንዳንድ ተቃዋሚነን የሚሉ ግለሰቦችና ደጋፊዎቻቸው እውነቱን ለማቅረብ ዳርዳር ሲል የነበረውን የመጀመሪያውን ክፍል አይተው አቃጥሏቸው ከኢንተርኔትና ከቴሌፎን ጀርባ ሆነው የፈለጉትን ቢናገሩ መብታቸው ነውና እኔም ደግሞ FBI ጋር አልሄድባቸውም። እውነቱ ለምን ተነገረ ብለው እየተቃጠሉ የፈለጉትን ነገር ቢናገሩ እኔ ደግሞ እውነቱን ከመናገር ወደ ኋላ አልልምና በፍጹም ሊያስተባብሉትና ሊክዱት የማይችሉትን እውነት ያዘለውን ይህን አስገራሚ ፕሮግራም ይዤላችሁ ቀርቤያለሁ። ይህንንም ፕሮግራም በሚመለከት አስተያየት ለመላክ ለምትፈልጉ ሁሉ በኢሜል አድራሻችን tgtelevision@yahoo.com እንዲሁም በስልክ ቁጥራችን 703-688 በዙ 703-688-2398 በመላክ የፈለጋችሁትን አስተያየት መተው ትችላላችሁ። ክቡራትና ክቡራን ተመልካቾቻችን ያለፈው ፕሮግራም ማለትም አሁንስ በጣም አበዙት ክፍል 1 የተጠናቀቀው በዋሽንግተን ዲሲ በሚገኘው በሮናልድ ሬጋን ህንጻ ውስጥ በሜይ 18 2012 በተደረገው የምግብ ዋስትና ስብሰባ ላይ የአሜሪካው ፕሬዝዳንት ባራክ ኦባማ ንግግር አድርገው ከአዳራሹ ከወጡ በኋላ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የተሳተፉበት ውይይት ሲጀምር ነው። የዛሬውንም ክፍል 2 ከክፍል 1 መጨረሻ ከቆምኩበት እጀምራለሁ። የአሜሪካው ፕሬዝዳንት ባራክ ኦባማ በሜይ 18 2012 በሮናልድ ሬጋን ህንጻ ውስጥ በተደረገው የምግብ ዋስትና ስብሰባ ላይ ተገኝተው ንግግር አድርገው ከአዳራሹ ከወጡ በኋላ የቀጠለው ፕሮግራም በዩናይትድ ስቴትስ ኤጀንሲ ፎር ኢንተርናሽናል ዴቨሎፕመንት ወይንም በUSAID ዋና አስተዳዳሪ በዶክተር ራጅ ሻህ የሚመራው ፓነል የምግብ ዋስትናን በሚመለከት ያደረገው ውይይት ነበር። በዚህም ውይይት ላይ ከአፍሪካ አገር የመጡ መሪዎችና እንዲሁም የተለያዩ የድርጅት መሪዎች ተሳትፈዋል። በዚህም ውይይት ላይ የተሳተፉት እንግዶች
የታንዛኒያው ፕሬዝዳንት ጃካያ ኪክዌቴ፣ የቀድሞው የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ፣ የቀድሞው የጋና ፕሬዝዳንት ፕሮፌሰር ጆን ኢቫን አታ ሚልስ፣ የያራ ኢንተርናሽናል ኤኤስኤ ካምፓኒ ፕሬዝዳንት ኤንድ ቺፍ ኤግዜኪቲቭ ኦፊሰር ሚስተር ጆርገን ኦል ሃሰልስታድ፣ ሚስ ኤለን ኮልማን Chair of the Board and Chief Executive Officer, DuPont Company, Mr. Strive Masiawa, Acting Chairman of the Board, Alliance for a Green Revolution in Africa. የሪፐብሊክ ኦፍ ቤኒን ፕሬዝዳንትና የቀድሞ የአፍሪካ ህብረት ሊቀመንበር ዶክተር ቦኒ ያዬ፣ ክሪስታሊና ጆርጂያቫ፣ European Commissioner for International Cooperation, Humanitarian Aid and Crisis Response. እንዲሁም አንድሪው ሚቸል፣ Secretary of State for International Development, United Kingdom. በዚህም ውይይት ላይ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ሁለት ጊዜ ተጠይቀው መልስ ሰጥተዋል። አበበ ገላውም ፕሮቴስት ያደረገው ይህ ውይይት ሊያልቅ ሲል ጠቅላይ ሚኒስትር መለስ ዜናዊ ለሁለተኛ ጊዜ ተጠይቀው መልስ በሚሰጡበት ጊዜ ነበር። በዚህም ስብሰባ ላይ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አበበ ገላው የተቃውሞ ጩኸቱን ካሰማ በኋላ አንገታቸውን ሲያዘቀዝቁ በፍጹም አልታዩም። አበበ ገላው ተቃውሞውን ከማሰማቱ በፊት ብዙውን ጊዜ በስብሰባው ላይ አቶ መለስ ዜናዊ አንገታቸውን ሲያዘቀዝቁ በደንብ ይታዩ ነበር። በአበበ ገላው ጩኸት የተነሳ ደንግጠው አንገታቸውን ደፉ የተባለው ፍጹም ውሸትና ለፕሮፓጋንዳ ሲባል የተወራ ወሬ ነው። ምን ነው ለሀገራችን ከታሰበ ሳይዋሽ መታገል አይቻልምን? ለራሳቸው መጠቀሚያ ለማድረግ ሲሉ ያልተደረገውን ተደረገ ብለው ህዝብን እየዋሹ ከህዝብ ደብቀውት የነበረውን እውነት በተጨባጭ ማስረጃ የሚያሳየው አስገራሚው አሁንስ በጣም አበዙት ክፍል 2 አሁን ጀመረ። የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የተሳተፉበት ውይይት የተጀመረው የዩኤስኤአይዲ ዋና አስተዳዳሪ ዶክተር ራጅሻ የመጀመሪያውን ጥያቄ ለታንዛኒያው ፕሬዝዳንት ጃካዬ ኪክዌቴ በማቅረብ ነበር። So let me start by recognizing our heads of state and going straight into the conversation. And perhaps President Kikwete, I could start with you. In the course of the implementation of this strategy, of course, its purpose has been to identify the constraints that are holding back fast growth of the agricultural sector. የቀድሞ ጠቅላይ ሚኒስትር መለስ ዜናዊ አንገታቸውን ማዘቅዘቅ የጀመሩት የታንዛኒያው ፕሬዝዳንት ጃካዬ ኪክዌቴ ለቀረበላቸው ጥያቄ መልስ በመስጠት ንግግር በሚያደርጉበት ጊዜ ነበር። የታንዛኒያው ፕሬዝዳንት ጃካዬ ኪክዌቴ ለቀረበላቸው ጥያቄ የሰጡት መልስ ረዘም ያለ ስለሆነ በቀጥታም የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አንገታቸውን ማዘቅዘቅ ወደሚጀምሩበት ሁኔታ ልወስዳችሁ። We jointly formed the joint team, the government, the international private sector, the local private sector, and the donors. The USAID taking the lead on the part of the donors. The World Bank came later and others. But we also agreed that what is it that we're going to focus on? We said increased food production. We said where? In Tanzania we have 5 regions. In fact we have 6 regions. That are the bread basket. The rains are good, the soils are good, and they are well watered. The major river systems traverse through this region. So we said we are going to focus on this region. The purpose, the objective, increase food production. Since this is in the southern part of Tanzania, then that's how we came with the Southern Agricultural Growth Corridor. Now we decided to involve the international private sector, as well as the local and everybody else. What specifically did we agree to do? To accelerate the implementation of ASDP. The international private sector
the local and international private sector assigned those who are interested in involving themselves in large-scale production should be involved. እንግዲህ እንደምታዩት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አንገታቸውን ወደ ታች ለረጅም ጊዜ አዘቅዝቀው የነበረው የታንዛኒያው ፕሬዝዳንት ጃካያ ኪኩዌቴ ንግግር እያደረጉ በነበረበት ወቅት ነበር። The seed research and supply seeds to the farmers. The others are going to get involved with financing and so forth and so forth. I'm trying to say this because some people try to give an impression that the involvement of the private sector is about land grabbing. Yeah. That's a total misconception. It is a more comprehensive involvement trying to develop, to sort out the main problem. So we started with that one, and now it has started to work. The rice cluster has started. I think I see the rice producer is one of them. He is in here. We have a rice cluster. We have a large-scale farm. And we have around them 1,500 smallholder farmers. This large producer is also assisting them with inputs, extension service, and other services. To the surprise of all of us, the smallholder producers are now producing more per hectare than the large-scale producer. They are getting 6 tons per hectare. The large-scale producer is still struggling between 4.8 and moving towards getting to 5 tons. But these small-scale producers are the large-scale producer as well as the United States development. So ተመልካቾቻችን የቀድሞው ጠቅላይ ሚኒስትር መለስ ዜናዊ እንዳያችሁት ለረጅም ጊዜ አንገታቸውን አዘቅዝቀው በነበረበት ጊዜ ከታንዛኒያው ፕሬዝዳንት ከጃካያ ኪኩዌቴ ንግግር በስተቀር የኢሳት ጋዜጠኛ የአበበ ገላው ድንገተኛ ተቃውሞ ወይንም ጩኸት ገና አልጀመረም ነበር። ከታንዛኒያው ፕሬዝዳንት ቀጥሎ ጥያቄ ቀርበላቸው ለቀድሞው ጠቅላይ ሚኒስትር ላቶ መለስ ዜናዊ ነበር። Prime Minister Meles, you've also spoken and fought for a very long time on behalf of smallholder farmers and agriculture in Ethiopia. Could you share your ideas on how this effort going forward can both help improve productivity and incomes on small farms and bring larger scale investment to Ethiopia? And what does that mean for your overall growth strategy? Well, as you know, Ethiopia has for a very long period been the poster child of everything that has gone wrong in Africa in terms of food security. And so tackling this challenge was of enormous significance not only to Ethiopia, but also to the image of the continent as a whole. Our objective, like President Kikwete was saying, is to transform small-scale agriculture because that's where 80% of our people live. Improve productivity and shift the smallholder farming from subsistence to commercial farming. አቶ መለስ ዜናዊ ለቀረበላቸው ጥያቄ መልስ ከሰጡ በኋላም በመቀጠልም ጥያቄ ቀረበላቸው የጋናው ፕሬዝዳንት ጆን አታ ሚልስ ነበሩ። President Mills, you've also led an incredible effort to reduce poverty and hunger in Ghana. And when we look at the 10-year data, Ghana is one of the countries, the progress that has been made gives us all hope that hunger is beatable. How did you accomplish that, and what are your plans for engaging a larger public-private partnership in areas such as the north of Ghana? Oh, thank you very much. At the very beginning, let me express my deepest gratitude to all those who thought it necessary to organize this meeting. African countries should be democratic, rule of law, respect for human rights. It's all beautiful. And if you should ask me, agriculture should be the basis of it all. When you talk about food security, nutritional security, you are at the same time talking about health security, economic stability, political stability. የጋናው ፕሬዝዳንት ጆን አታ ሚልስ ለቀረበላቸው ጥያቄ መልስ ከሰጡ በኋላም የታንዛኒያው ፕሬዝዳንት ጃካያ ኪኩዌቴ ለሁለተኛ ጊዜ ለቀረበላቸው ጥያቄ መልስ
ሰጥተዋል። As part of working with you, sir, on your cooperation framework, you've been in a deep dialogue about the policy reforms and the vision of the Tanzanian government as facilitating private sector partnership. Could you speak to that briefly? Well, of course, we in the government want the private sector to participate. And our primary responsibility is to create a conducive environment for the private sector to thrive. We have within the Southern Agricultural Growth Corridor established a joint committee called the Executive Committee, where the government is participating and the private sector, both local and foreign, is also participating. We have also created what we call a Circuit Center, housing the Secretariat. We have the CEO from Tanzania and the deputy representing the private sector. And then, of course, we have the Catalytic Fund to support investment in the area. የታንዛኒያው ፕሬዝዳንት ጃካያ ኪክዌቴ ለሁለተኛ ጊዜ ለቀረበላቸው ጥያቄ መልስ በመስጠት ንግግር በሚያደርጉበት ጊዜ ነበር የቀድሞው ጠቅላይ ሚኒስትር መለስ ዜናዊ እንደምታዩት አሁንም እንደገና ለረጅም ጊዜ አንገታቸውን አዘቅዝቀው የታዩት አሁንም የአበበ ገላው ድንገተኛ ጩኸት ገና አልጀመረም ነበር To invest in that particular area, that's when we start also making a road to the place. So at times people say, but there is no infrastructure. But how do we create a road to the bush? We always create roads where the people are. This is a commitment that we have made, and we are continuing to live. President Mills, do you have any guidance for us? Ghana is on a steep trajectory in terms of reducing hunger and malnutrition. How do we connect the dots? የታንዛኒያው ፕሬዝዳንት ጃካያ ኪክዌቴ ለሁለተኛ ጊዜ ለቀረበላቸው ጥያቄ መልስ ሰጥተው ከጨረሱ በኋላ ለቀድሞ የጋና ፕሬዝዳንት ለጆን አታ ሚልስም ለሁለተኛ ጊዜ ጥያቄ ቀርቦላቸው መልስ በመስጠት ንግግር በሚያደርጉበት ጊዜ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ አሁንም አንገታቸውን እንዳዘቀዘቁ ነበር we can best handle and of course also getting the farmers to realize that they need to enter into a partnership to those who are coming to invest in their areas. We also involve the traditional authorities. And of course, our Ministry for Agriculture is playing a very, very important role in all of this. But one area is just of providing the marketing opportunities. Another area that we keep stressing to them is agro-processing. We have had a problem in years when agriculture production has been good with post-harvest losses. And therefore, just sitting down with them and then letting them know what problems we have. But I believe that the most important thing for us to show our good faith, our willingness to work with them to ensure that the partnership that we have is mutually beneficial. Excellent. Thank you very much. And Prime Minister Meles, we recognize እንደተመለከታችሁት የቀድሞው ጠቅላይ ሚኒስትር መለስ ዜናዊ ለብዙ ጊዜ አንገታቸውን ካዘቀዘቁ በኋላ ዶክተር ራቻ ለሁለተኛ ጊዜ ለአቶ መለስ ዜናዊ ጥያቄ ለማቅረብ ሲሉ ፕራይም ሚኒስተር መለስ ብለው ሲጣሩ ነበር የቀድሞው ጠቅላይ ሚኒስትር መለስ ዜናዊ አንገታቸውን ቀና ያደረጉት Prime Minister Meles, we recognize that so many people have associated a mental image of hunger with Ethiopia, and at the same time, because of actions in the public sector and maintaining strong public investments in agriculture, you were able to protect millions of Ethiopians during the recent drought from needing food aid and food assistance. Could you speak to, even as we're launching a new alliance to engage the private sector, could you speak to some of the comments you've shared with us privately about how important it is that we live up to our commitments to invest in public investment in public institutions? Ultimately, agricultural transformation in Africa
is going to be a partnership between the smallholder farmer and the private sector. But the most important actor here is the smallholder farmer. That's 70% of the population. Security. 70% of the population in Africa. Excuse me, sir, we're in. Where's the staff? Can we have security help, please? Okay, thank you. We've heard from you, and we appreciate that. 70% of the population in Africa is smallholder farmers. So without transforming their livelihoods, there is no future for agriculture. ተመልካቾቻችን እስካሁን እንደተመለከታችሁት የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ በስብሰባው ላይ በተደጋጋሚ ለረጅም ጊዜ አንገታቸውን ወደ ታች እያዘቀዘቁ ካሳለፉ በኋላ ለሁለተኛና ለመጨረሻ ጊዜ ለቀረበላቸው ጥያቄ መልስ በሚሰጡበት ጊዜ ነበር የኢሳት ጋዜጠኛ አበበ ገላው ተቃውሞውን ያሰማው። እዚህ ስብሰባ ላይ የነበረውን ሁኔታ በአይናችሁ እንዳያችሁት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከአዳራሽ ውስጥ ስማቸው ከፍ ባለ ጩኸት በድንገት ሲጠራም ሲሰሙ የሚሰማ ጆሮ ስላላቸው ሲዞሩ ከመታየታቸው በስተቀር በየኢንተርኔቱና በየዜናው እንደተነገረው ሲደነግጡ ወይንም አበበ ገላው ለ23 ሴኮንዶች ያህል ፕሮቴስት ካደረገ በኋላ አንገታቸውን ሲያዝቀዝቁ በፍጹም አላየንም። እንግዲህ ማየት ማመን ነውና አበበ ገላው ፕሮቴስት ከማድረጉ በፊት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚያደርጉትን ንግግርና ከዛም አበበ ገላው ለ23 ሴኮንዶች ብቻ ፕሮቴስት አድርጎ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ንግግራቸውን ሲቀጥሉ የነበረውን ሁኔታ ተመልክታችሁ እናንተው ባያችሁት ሁኔታ አቶ መለስ ዜናዊ መደንገጥና አለመደንገጣቸውን ማየት ትችላላችሁ። Ultimately, agricultural transformation in Africa is going to be a partnership between the smallholder farmer and the private sector. But the most important actor here is the smallholder farmer. That's 70% of the population. We've heard from you, and we appreciate that. 70% of the population in Africa is smallholder farmers. So without transforming their livelihoods, there is no future for agriculture in Africa. So at this stage, the role of the private sector can only be to supplement the small-scale farmer. የኢሳት ጋዜጠኛ አበበ ገላው ለ23 ሴኮንዶች ያህል ፕሮቴስት ካደረገ በኋላ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ንግግራቸውን ከቆሙበት ማለትም 70% ብለው በመቀጠል እንደምታዩት ምንም የመደንገጥ ምልክት ሳይታይባቸው ለተጠየቁት ጥያቄ መልስ ሰጥተዋል። When you subsidize your farmers, our farmers who cannot be subsidized by our poor governments cannot compete. In the European Union, for example, every cow earns about $2 per day. Now, that's more than the average African farmer gets. And so if the subsidies were to be dealt with, we would have a better chance of trading our way out of poverty. Thank you, Mr. Prime Minister. And I think that highlights, as we transition to the next section of this panel, an important point that President Obama reaffirmed, which is we will live up to our commitments. The accountability report released on Saturday, I think, will demonstrate. I'll now turn this over to the wonderful and results-oriented development minister from the United Kingdom, Andrew Mitchell, to bring and interview our private sector guests. Andrew. Thank you very much. በመቀጠልም የእንግሊዙ ሴክሬታሪ ኦፍ ስቴት ፎር ኢንተርናሽናል ዴቨሎፕመንት አንድሪው ሚቸል መድረኩን ከዶክተር ራጅ ሻህ በመቀበል ከጠቅላይ ሚኒስትር ጋር ተቀምጠው የነበሩትና በፕራይቬት ሴክተር ላይ ተሰማሩትን አወያይተዋል። One of the first things I did when I became Britain's International Development Secretary was to spend an unforgettable night with a smallholder farmer and his family in a tukul in Ethiopia. Now, the family had access to clean water, to sanitation, to health care,
and indeed to education. 6 of the 8 children were in school, and the other 2 were likely to be in school shortly. But they did remain very poor. And I realized that, like the farmer down the road, and just as farmers all over the world want to do, they needed to be able to sell their crops for a fair price to a reliable buyer to trade their way out of poverty. And the new alliance is born out of that simple vision of dynamic agricultural sectors driving wider economic growth, creating jobs, raising smallholder farmer incomes, and enabling the poor to access nutritious food at affordable prices. Britain has met its L'Aquila financial commitments in full. Our public investments have made a real difference. In Ethiopia, British support has helped the government of Ethiopia safety net programme to improve the food security of 7 million people. Between the countries in the world, in our planet, we can resolve all the problems what we want. በመጨረሻም የሪፐብሊክ ኦፍ ቤኒን ፕሬዝዳንት ዶክተር ቦኒያይ ለቀረበላቸው ጥያቄ መልስ ከሰጡ በኋላ የቀድሞው ጠቅላይ ሚኒስትር መለስ ዜናዊ የተሳተፉበት ውይይት ተጠናቋል። Comprehensive program that we are explaining now in Africa. And at the same time we spoke about this program many times. Italy with maybe Istanbul, a lot of times. Today we are speaking about alliance for food security and nutrition. It is a good thing. I'm very happy. But my friend, let's go now to the action. It is very important for me. I know so many of the great leaders in this room. If not personally, then by reputation. And I think everyone here would fully adopt the basic takeaway point of let's go now to action. And I can assure you that I think this is a community of partners that has been trying to adopt that mantra at least for a few years and is committed, as President Obama just mentioned, to do more, to do it faster, to do it in a more inclusive manner, and of sectors of society to make this real. And if we're lucky, maybe soon enough we'll get to hear from a rock star. Thank you very much. Well done. Very good. የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የተሳተፉበት የምግብ ዋስትና ስብሰባ በዚህ አይነት ሁኔታ ከተፈጸመ በኋላ ነበር። አቶ መለስ ዜናዊ በስብሰባው ላይ ሲያዘቀዝቁ ከነበረው ቪዲዮ በመውሰድና እንዲሁም አበበ ገላው በተቃውሞ ሲጮህ ከነበረው ቪዲዮ በመውሰድ ሁለቱንም በማገጣጠም የኢሳት ጋዜጠኛ አበበ ገላው አቶ መለስ ዜናዊን አንገት ያስደፋ በማስመሰል ዜናው ተሰራጨ። ከዛም አልፎ አቶ መለስ ዜናዊ በስብሰባው ላይ አንገታቸውን ሲያዘቀዝቁ ከነበረው ቪዲዮ ፎቶ በማውጣትና አበበ ገላውም ሲጮህ የተነሳውን ፎቶ አንድ ላይ አገጣጥሞ በቲሸርት ላይ ሳይቀር በማውጣት የኢሳት ጋዜጠኛ አበበ ገላው የቀድሞውን ጠቅላይ ሚኒስትር አቶ መለስ ዜናዊን አንገት እንዳስደፋ ተደርጎ የውሸት ወሬ ለሕዝብ ተነገረ። ይህም አልበቃ ብሎ በሲያትል የሚገኘው የቅዱስ ገብርኤል ቤተክርስቲያን አበበ ገላውን ቤተ መቅደሱ ላይ አቁሞት በውሸት ተባበረው። አበበ ገላው አንገት ያስደፋልን ተብሎ እልል ተባለለት። የኛ አንገት ያስደፋውን የኛ አንገት እንዲያቀረቅር ያደረገው ይሄ ወንድማችን አንገታችን እንዲያቀና ያ ውሸታውን በአደባባይ በመሪዎች ፊት ቅስሙን ሰው ያዋረደልን ወንድማችን
ይህ የምታዩት ፎቶግራፍ የኢራቁ ጋዜጠኛ ሙንታድሃር አልዛይዲ ነው። ከዚህ በፊት የኢራቁ ጋዜጠኛ ሙንታድሃር አልዛይድ በፕሬዝዳንት ጆርጅ ቡሽ ላይ ጫማ በመወርወር ፕሮቴስት ማድረጉ ይታወሳል። ፕሬዝዳንት ቡሽም ጫማ ስለወረወረው ጋዜጠኛ እንዲህ በማለት ተናግረው ነበር። But let me talk about the guy throwing the shoe. It is one way to gain attention. It's like going to a political rally and having people yell at you. It's like driving down the street and have people not gesturing with all 5 fingers. It's a way for people to draw, attention. I don't know what the guy's cause is, but one thing is for certain: he caused you to ask me a question about him. I didn't feel the least bit threatened by it. These journalists here were very apologetic. They were said this doesn't represent the Iraqi people, but that's what happens in free societies where people try to draw attention to themselves. የኛስ አበበ ገላው በአቶ መለስ ዜናዊ ላይ የጮኸው ለኢትዮጵያ ሕዝብ አስቦ ይሆን ወይንስ ፕሬዝዳንት ቡሽ ስለ ኢራቁ ጋዜጠኛ እንደተናገሩት አበበ ገላው ለራሱ ትኩረት በመፍጠር ወደፊት ለሚያደርገው ነገር መንገድ ለማበጀት ፈልጎ ይሆን? አበበ ገላው አቶ መለስ ዜናዊን አዋረድኩ፣ አንገት አስደፋው፣ አስደነገጥኩ ብሎ ሲናገር ይህ ውሸት እውነት መስሏቸው የአቶ መለስ ዜናዊ ደጋፊዎች በአበበ ገላው እጅግ በጣም መናደዳቸው አልቀረም። በዚህም ንዴታቸው አብዛኞቹ አበበ ገላውን ከዚህ ምድረ ገጽ ማጥፋት ነበር፣ መግደል ነበር ሲሉ በተደጋጋሚ ሰምተነዋል። ነገር ግን እነዚህ ሰዎች በንዴት አበበ ገላውን መግደል ነበር፣ ማጥፋት ነበር ብለው ከመናገር በስተቀር እሱን ለመግደል ሴራ የሚባል ነገር መኖሩን በተጨባጭ አላየንም። አበበ ገላው በየኢንተርኔቱና በየሬዲዮ ላይ እየወጣ አቶ መለስ ዜናዊን በመሪዎች ፊት አንገት አስደፋው፣ አስደነገጥኩ እያለ ሲናገር የአቶ መለስ ዜናዊ ደጋፊዎች እሰየው አቤው ጥሩ ሥራ ሰራህልን፣ መሪያችንን አንገት አስደፋህልን፣ እናመሰግንሃለን እንዲሉት ነበር የፈለገው። በእርግጥ እነዚህ ሰዎች አበበ ገላው ፕሮቴስት አድርጎ አቶ መለስ ዜናዊን አንገት አስደፋ ብለው ድራሹን ማጥፋት ነው ብለው ይህ የተናገሩትን በተግባር ለማዋል ሴራ አድርገው ከሆነም ያደረጉት ሴራ እንኳን ቢከሽፍም የሰሩት ሥራ በወንጀል የሚያስጠይቃቸው ስለሆነ ሕግ ፊት ቀርበው ዋጋቸውን ማግኘት ነበረባቸው። አበበ ገላው አለኝ የሚለውን ማስረጃ ይዞ ሕግ ፊት ከመቅረብ ይልቅ የኢህአዴግ ሰላዮች እኔን ለመግደል የጠነሰሱትን ሴራ FBI ከፍተኛ ምርመራ በማድረግ አከሸፈው በማለት በየሚዲያው ላይ ወጥቶ ሲናገር ሌሎችም የሚዲያ አካሎች አብረውት ይህንን ዜና አስተጋቡለት። እነዚህ ሚዲያዎች ይህንን ዜና ከማቅረባቸው በፊት እውነት ነው ውሸት ነው ብለው ለማረጋገጥ ለምንስ FBI ጋር ደውለው ማስረጃ ለማግኘት አልሞከሩም? ይህንን ዜና በሚመለከት እኔም በዚህ ቴሌቪዥን ላይ ፕሮግራም ማቅረብ በፈልግም የዜናውን እውነተኛነት ስላረጋግጥ ፕሮግራም ለማቅረብ አልቸኮልኩም። ይህንንም ዜና እንደሰማሁ እኔም እውነቱን ለማወቅ ባለኝ ፍላጎት መሰረት ትክክለኛውን እውነተኛ ሁኔታ ከራሱ ከFBI ለማግኘት ቦስተን ወደሚገኘው FBI ቢሮ ደውዬ ምን መረጃ እንደምፈልግ መልእክት ከተውኩ በኋላ ለደወልኩበት ምክንያት መልስ ለመስጠት መጀመሪያ ከስፔሻል ኤጀንት ዴዝሞንድ ከዛም ከስፔሻል ኤጀንት ጂም ካትስ ከተደወለልኝ በኋላ ማነጋገር የምፈልገው በዜናው ላይ ስሙ የተጠቀሰው ግሬም ኮምኩች ስለሆነ በጥያቄ መሰረት የቦስተኑ FBI የሚዲያ አስተባባሪ ስፔሻል ኤጀንት ኮምኩች በደወለልኝ ጊዜ እንደሚከተለው አነጋግሬዋለሁ። ስፔሻል ኤጀንት ግሬግ ኮምኩች መልእክቴን ሰምተህ ስለደወልክልኝ በጣም አመሰግናለሁ።
አበበ ገላው የተባለውን ለመግደል ተጠነሰሰ የተባለውን ሴራ FBI ከፍተኛ ምርመራ በማድረግ አከሸፈው። ሴራውንም የጠነሰሱትንም FBI በቁጥጥር ስር አድርገዋቸዋል ተብሎ በኢሳት ቴሌቪዥን ስለተነገረው ዜና ከአንተ መረጃ ለመውሰድ ስለፈለኩ አሁን የምንነጋገረውን እየቀዳሁ እንዳነጋግርህ ፈቃደኛ ነህ ወይ? ስፔሻል ኤጀንት ግሬግ ኮምኩችም በመመለስ ይህንን በሚመለከት ሌሎች ጋዜጠኞችም ጠይቀውኝ ነበር። ይህንንም ጉዳይ ከዋናው መስሪያ ቤት ጋር ተነጋግሬበት ስለነበር በታዘዝኩት መሰረት የምነጋገረውን መቅዳት አትችልም። ነገር ግን እኔ የምልህን በቃል በቃል በጽሑፍ ማስፈር ትችላለህ። በኤፍቢአይ ሕግና ደንብ መሰረት ምርመራ አድርገናል ወይንም እያደረግን ነው ብለን ማረጋገጫ መስጠት አንችልም። ነገር ግን የጠየቀኝን ጉዳይ በሚመለከት ማለትም ቦስተን ከተማ ውስጥ በሚገኝ ሆቴል የሚደረገውን ዝግጅት በሚመለከት ጥቆማ ደርሶን ነበር። ነገር ግን በጥቆማው መሰረት ሴራ መኖሩን የሚያረጋግጥ መረጃ አልደረሰንም፣ አላገኘንም። እኔም ለስፔሻል ኤጀንት ግሬግ ኮምኩችም ይህንን ጉዳይ በሚመለከት ያሰራችሁት ሰው አለ ስለተባለው ዜና ምን መረጃ ትሰጠኛለህ ብዬ ተጠይቀው ግሬግ ኮምኩችም ሲመልስልኝ ይህንን በሚመለከት የቦስተን FBI ማንንም አላሰረም፣ ሴራውንም FBI አከሸፈ የተባለው ትክክለኛ ወሬ አይደለም። እኔም ጥያቄን ጠበቅ በማድረግ ስፔሻል ኤጀንት ግሬግ ኮምኩች የቦስተን FBI ይህንን ሴራ ወይንም ጉዳይ በሚመለከት ማንንም ሰው አላሰረም ነው የምትለኝ? ስፔሻል ኤጀንት ግሬግ ኮምኩችም አዎ ይህንን ጉዳይ በሚመለከት ማንንም አላሰርንም። በFBI በኩል ማሰርን በሚመለከት የምንሰጠው መረጃ የፓብሊክ መረጃ ስለሆነ አሁንም ደግሜ እነግርሃለሁ ይህ የመግደል ሴራ አለ በተባለው ዙሪያ ማንንም በፍጹም አላሰርንም። እኔም ለስፔሻል ኤጀንት ግሬግ ኮምኩች የሰጠኝ መረጃ እጅግ በጣም አጥጋቢ ነው። ነገር ግን ይህን መረጃ በእኔ ቴሌቪዥን ላይ ከግሬግ ኮምኩች አገኘው ብዬ ባቀርበው የሚታመን ወሬ ሊሆን ስለማይችል በፍሪደም ኦፍ ኢንፎርሜሽን አክት ወይንም FOIA መሰረት ይህን አሁን የሰጠኸኝን ቃል በጽሑፍ ከFBI ማግኘት እፈልጋለሁ ስለው ግሬግ ኮምኩችም እንግዲህ እንደዚህ ከሆነ ዋናው FBI መስሪያ ቤት በመደወል ፍቃድ መጠየቅ ትችላለህ። የFBI ዋና መስሪያ ቤት የናሽናል ፕሬስ ኦፊስ የቀጥታ ስልክ ቁጥርም 202-324-3691 ነው። በዚህ ቁጥር ደውለህ ዋናውን የFBIን መስሪያ ቤት ካነጋገርክ በኋላ እንነጋገራለን ካለኝ በኋላም እኔም ስፔሻል ኤጀንት ግሬግ ኮምኩችም ከምፈልገው በላይ ስለሰጠኝ አጥጋቢ መረጃ እጅግ በጣም አመሰግናለሁ ካልኩት በኋላም ስልኩን ዘጋው። ኢትዮጵያ ሀገራችን የደፈረሽ ይውደም እንበልና ከጥቂት ሴኮንዶች በኋላ ወደ ትረካው መለሳለሁ።
የቦስተን ኤፍቢአይ ሚዲያ አስተባባሪ ስፔሻል ኤጀንት ግሬግ ኮንኩዊች ዋሽንግተን ዲሲ ከሚገኘው ከኤፍቢአይ ዋና መስሪያ ቤት ጋር ተገናኝቼ የምፈልገውን መረጃ እንዳገኝ በሰጠኝ ስልክ ቁጥር ማለትም 202-324-3691 በመደወል ከኤፍቢአይ ዋና መስሪያ ቤት ዋና ቃል አቀባይ ከሆኑት ከስፔሻል ኤጀንት ካትሊን ራይት ጋር በመገናኘት ለ12 ደቂቃ ያህል እንደሚከተለው አነጋግሬያቸው ነበር። የኤፍቢአይ ዋና መስሪያ ቤትም ስልክ ለተነሳ ራሴን በደንብ ካስተዋወቅኩ በኋላ ቦስተን ኤፍቢአይ መረጃ ለማግኘት ደውዬ በነበረበት ወቅት የምፈልገውን ለማግኘት ስፔሻል ኤጀንት ግሬግ ኮንኩዊች የኤፍቢአይ ዋና መስሪያ ቤት ደውለ ማስፈቀድ አለበት ስላለኝ ይህንን የምፈልገውን መረጃ ለማግኘት ነው ወደዚህ ኤፍቢአይ የደወልኩት ስላቸው ሚስ ካትሊንም ግሬግ ኮንኩዊች ያለውን ሁኔታ በደንብ አስረድቶናል። እኛም አሁንም እሱ ከሰጠህ መረጃ ሌላ ምንም የምንሰጥህ የለም ሲሉኝ እኔም ስፔሻል ኤጀንት ግሬግ ኮንኩዊች ከሰጠኝ መረጃ ሌላ ምንም ተጨማሪ አልፈልግም። ግሬግ ኮንኩዊች የሰጠኝ መረጃ እጅግ በጣም አጥጋቢ ቢሆንም ነገር ግን ይህ ኤፍቢአይን በተመለከተ ስለተነገረው ዜና በኔ ቴሌቪዥን ፕሮግራም ለማቅረብ እየተዘጋጀው ስለሆነ ይህ ከኤፍቢአይ የተነገረኝን በተጨባጭ ማስረጃ ይዤ ፕሮግራሜ ላይ ለማቅረብ ስለምፈልግ ግሬግ ኮንኩዊች የሰጠኝን መረጃ የሚያረጋግጥ ከኤፍቢአይ እፈልጋለሁ በማለት ለኤፍቢአይ ዋና መስሪያ ቤት ቃል አቀባይ ለሚስ ካትሊን ራይት ስነግራቸው እሳቸውም ከ5 ደቂቃ በላይ በመውሰድ ስለ ኤፍቢአይ ደንብና ፖሊሲ መረጃ በሚመለከት በደንብ ካስረዱኝ በኋላ ከአነጋገራቸው እንደተረዳሁት ከሆነ በአፋቸው እንኳን በግልጽ ባይናገሩትም ያለንን መረጃ ከየት አምጦ ነው የምትለን የሚሉኝ ይመስል ነበር። ሚስ ካትሊን ራይት በመቀጠልም በኤፍቢአይ ሕግና ደንብ መሰረት ኤፍቢአይ ምርመራ ያደረገ ነው ወይንም ምርመራ አድርጓል የሚል ማረጋገጫ በፍጹም አንሰጥም ሲሉኝ እኔም ተዘጋጅቼ ስለነበር ሚስ ራይት የኤፍቢአይና የዲፓርትመንት ኦፍ ጀስቲስ ሕግና ደንብ ከሚፈቅደው ውጪ መረጃ ስጡኝ አላልኩም። በኤፍቢአይና በዲፓርትመንት ኦፍ ጀስቲስ ሕግና ደንብ መሰረት ለሕዝብ የሚነገሩ መረጃዎች ማለትም በፓብሊክ ዲስክሎዥር ውስጥ የተካተቱና እንዲሁም ለሕዝብ የማይነገሩ መረጃዎች ማለትም ፕሮቴክትድ ፍሮም ፓብሊክ ዲስክሎዥር ውስጥ የተካተቱ መረጃዎች አሉ። እኔ ከኤፍቢአይ የምጠይቀው በፓብሊክ ዲስክሎዥር ውስጥ ተከተው ለሕዝብ መለቀቅ የሚችሉትን መረጃዎችን ነው ስላቸው የኤፍቢአይ ዋና መስሪያ ቤት ቃል አቀባይ ሚስ ካትሊንም ኦኬ እንግዲህ የምትፈልገውን መረጃ በጽሁፍ ጠይቅ በማለት የኤፍቢአይ ኢሜይል አድራሻቸውን ማለትም kathleen.wright@ic.fbi.gov ሰጡኝ። በዚህም በሰጡኝ ኢሜይል መሰረት ጥያቄውን ካቀረብኩላቸው በኋላ እሳቸውም የቦስተኑ ስፔሻል ኤጀንት ግሬግ ኮንኩዊች ከሰጠ መረጃ የተለየ ሌላ የምንሰጥህ የለም፣ ኤፍቢአይ አከሸፈው ከተባለው ሴራ ጋር ተያይዞ ሰዎች ታስተሩ ስለሚባለው ነገር ኤፍቢአይ ምንም የሚያውቀው ነገር የለም። ኤፍቢአይ ከዚህ በፊት በሆቴል ላይ ይደረግ ስለነበረው ዝግጅት የዛቻ ጥቆማ ደርሶት ነበር። ኤፍቢአይ ይህ ጥቆማ ሲደርሰው እንደ ማንኛውም ሌሎች ጥቆማዎች ይህ ጥቆማ ትክክለኛና እውነትን ያዘለ ዛቻ ለመሆኑና ዛቻውም የፌዴራል ሕግ መጣሱን አለመጣሱን ለመረዳት ከመመልከት በስተቀር በጣም አጥብቄ የምናገረው ቢኖር ኤፍቢአይ ጥቆማ ሲደርሰው ወይንም የደረሰው ጥቆማን ተመለከተ ማለት የጥቆማውን እውነተኛነት አረጋገጠ ወይንም ሙሉ ምርመራም አደረገ ማለት አይደለም። ኤፍቢአይም ቢሆን ምርመራ አደረገ ወይም አላደረገም ብሎ ማረጋገጫ አይሰጥም።
ግለሰቦች ተነስተው በፈርስት አሜንድመንት የተረጋገጠላቸውን የመናገር ነጻነታቸውን ተጠቅመው በተናገሩ ቁጥር FBI ምርመራ አያደርግባቸውም። የኤፍቢአይ ቃል አቀባይ ሚስ ራይት በመጀመሪያው ኢሜይላቸው የላኩልኝ መልስ በስልክ በመነጋገርበት ጊዜ ከሰጡኝ መልስ ብዙም የተለየ ስላልሆነ እኔም ይህንን መረጃ ከኤፍቢአይ የማግኘት መብት እንዳለኝ በመጥቀስ አበበ ገላውን ለመግደል ተጠንስሶ ነበር የተባለውን ሴራ FBI አክሽፎታል ወይ ብዬ በድጋሚ ለጠየቅኳቸው ቀጥተኛ ጥያቄ የአሜሪካው ከፍተኛ የምርመራ ግብረ ኃይል የኤፍቢአይ ዋና መስሪያ ቤት ቃል አቀባይ ስፔሻል ኤጀንት ካትሊን ራይት አስገራሚውን መልስ በሁለተኛው ኢሜይላቸው ልከውልኛል። በዋሽንግተን ዲሲ ከተማ የሚገኘው የአሜሪካው ከፍተኛ የምርመራ ግብረ ኃይል ወይንም የኤፍቢአይ ዋና መስሪያ ቤት ቃል አቀባይ ስፔሻል ኤጀንት ካትሊን ራይት አበበ ገላውን ለመግደል ተጠነሰሰ የተባለውን ሴራ FBI ከፍተኛ ምርመራ በማድረግ አከሸፈው የተባለውንና እንዲሁም በዚህ ሴራ ላይ የተሳተፉትን FBI በቁጥጥር ስር አደረገ ተብሎ የተነገረውን ዜና ፍጹም ውሸት መሆኑን ለሁለተኛ ጊዜ በላኩልኝ የጽሑፍ ወይንም የኢሜይል መልእክታቸው አረጋግጠውልኛል። እንግዲህ ማየት ማመን ነውና በሜይ 18 2012 በሮናልድ ሬጋን ህንጻ ውስጥ በተደረገው የምግብ ዋስትና ስብሰባ ላይ የነበረውን ሁኔታ በአይናችሁ አይታችሁ እውነቱን እንደተረዳችሁት ሁሉ አሁንም በአይናችሁ አንብባችሁ እውነቱን ትረዱ ዘንድ ከኤፍቢአይ ዋና መስሪያ ቤት ቃል አቀባይ ከስፔሻል ኤጀንት ካትሊን ራይት ጋር የተለዋወጥነው ኢሜይል ይህ ነበር። የኢትዮጵያ ነጻነት እስከ ዘላለም ይኑር። አንድነቷ እንደተከበረ ለዘላለም ይኑር። እናመሰግናለን። ለምን ይዋሻል? ለምን ይዋሻል? ለምን ይዋሻል? ለምን ይዋሻል? ቻል አድርጌው እንጂ ቴሙኑን እሻል እንኳን በሞባይል በኢንተርኔት ይዋሻል። እኔም ያንቺን ነገር ያልሰማው መስሎሻል። ባልቦታው ነው እንጂ ሺ ዋሽተሻል። አበበ ገላው አንገት አስደፋ። አበበ ገላውን ለመግደል ተጠንስሶ የነበረውን ሴራ FBI ከፍተኛ ምርመራ በማድረግ አከሸፈው ተብሎ ሲነገራችሁ የነበረው ውሸት ዋነኛው ዓላማ ወደ እናንተው ኪስ ለመግባት ነው ብል የተሳሳትኩ አይመስለኝም። በዚህ በአሜሪካን ሀገር ሕግ መሰረት አንድ ሰው ወንጀለኛ ነው የሚባለው በወንጀል ተከሶ ሕግ ፊት ቀርቦ ጥፋተኛ ነው ከተባለ በኋላ ነው። አለበለዚያማ you are innocent until proven guilty ይላል የዚህ ሀገር ሕግ አነጋገር። እና አበበ ገላው ግን አቤቱታ አቅራቢዎቹ እነሱ፣ መርማሪዎቹም እነሱ፣ ፈራጆቹም እነሱ በመሆን በመግደል ሴራ ላይ የተሳተፉትን የህወሓት ጀሌዎችን
ለመፋለም ጠበቃ ቆመን በአሜሪካና በአውሮፓ ሕግ ፊት ልናቀርባቸው ስለተዘጋጀን ለዚህም $40,000 ያስፈልገናል በማለት በተለያየ ቦታ የባንክ አካውንት ከፍተው ገንዘብ አዋጡ እያሏችሁ ነው። እነዚህን ሰዎች ምን ነው የሚመክራቸው ሰው ጠፋ? እዚህ አሜሪካን ሀገር ወንጀል መፈጸሙ ከተረጋገጠ ከሳሾች ግለሰቦች ሳይሆኑ መንግስት እንደሆነ ሳያውቁ ቀርተው ይሆን? የኤፍቢአይ መርማሪዎች አበበ ገላውን ለመግደል የታቀደ ሴራ ከሸፉ። በሴራው የተሳተፉ የህዋት ሰላዮች ምርመራ እየተደረገባቸው ነው። ሰሞኑን አንድ የአሜሪካ የፌደራል ወንጀል ምርመራ ኤፍቢአይ ግብረ ኃይል ባለፈው ወር መባቻ ላይ ጋዜጠኛ አበበ ገላው ወደ ቦስተን ለኢሳት የገቢ ማሰባሰቢያ ዝግጅት በተጓዘበት ወቅት የግድያ ወንጀል ለመፈጸም በመዶለትና በማስተባበር ተግባር ላይ ተሰማርቶ የነበረና ለህዋት መራሹ የኢትዮጵያ መንግስት እንደሚሰልል የሚጠረጠር ግለሰብና በግብረ አበሮቹ ላይ ከፍተኛ ምርመራ መክፈቱን ለጉዳዩ ቅርበት ያላቸው ምንጮች ገለጹ። ቻላርጌው እንጂ ቴሙኑን እሻል እንኳን በሞባይል በኢንተርኔት ይዋሻል። እኔም ያንቺን ነገር ያልሰማው መስሎሻል። ባልቦታው ነው እንጂ ሺጊዜ ዋሽተሻል። ዘመነ መጣሽ ሞባይል ከገባ ያቀርብልኝ ጀመር ውሸት እያሰባ በየታክሲውና በጎዳናው ላይ እንደ ጉድ ይዘናል ውሸት ከሰማይ። ዘመነ መጣሽ ሞባይል ከገባ ያቀርብልኝ ጀመር ውሸት እያሰባ መልካም ለሞባይል ጥሩ ነው ሞባይል ውሸት ሳይጀመር ለቁም ነገር ሲውል አንድ ሞባይል ሺናይቸው ለተንኮል ቁጥር ያገኘውኝ 69 ሚስ አንድ መልስ አይሰጥሽ ሁሉ ደንበኛ ከኔ የባሰ ነው የመታው መጋኛ። አንቺ አንዴ ከጀመርሽ ውሸትሽ መቻል ካለ ያለሽ ቀሪ ሂሳብ እዚህ ላይ ያበቃል። አንቺ አንዴ ከጀመርሽ ውሸትሽ መቻል ካለ ያለሽ ቀሪ ሂሳብ እዚህ ላይ ያበቃል፣ እዚህ ላይ ያበቃል። ውሸት እንደሆነ መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር። ውሸት እንደሆነ መጋለጡ ላይቀር እውነትን ተናግሮ ከመሸበት ማደር።